ነው ስሜ ሃና አባላለሁ የመጣሁት ከሳር ቤት አካባቢ ነው ቤተሰቦቼ ኦርቶዶክስ ናቸው እኔ ግን አይደለሁም እኔ ጌታ ነኝ ያገኘሁት 2009 ላይ አረብ ሀገር ያለሁኝ ነበር አላቅም እንደዚህ ዋይቼ ነው እግዚአብሔርን ሲወደድኩትና እሱ በሚያስተምር ዩቲዩብ እየከፈትኩ ፌስቡክ እየከፈትኩ አሜን እላለሁ ይሄን ሰውዬ ግን ባገኘው ታሪክ ይቀየራል ይያልኩኝ እፎክር ነበር አጋጣሚ ሆኖ እዚ አፍንጫዬ ስር ሆኖ እኔ ግን አፈላልግ ነበር እሱ እዚ ያለ እኔ ህዝቡን ፈልጉልኝ እስኪ ስል ምን ታረጋለሽ እዛ ሌላ ቦታ አንይድ ሲሉኝ ነበር አጋጣሚ ሆኖ ራሱ ስለፈለገኝ እግዚአብሔር ራሴ ቀጥ ብዬ ታክሲ ይዤ የእስራኤል ዳንሳ ቸርች የት ነው ይያልኩኝ ጠይቄ እዚ ቤት መጥቻለሁ ራሴ ማለት ነው እግዚአብሔር ትልቅ ነገር አደረገልኝ እህቴ ለ15 ቀን እጇን እንደዚህ አርጓት እንደዚህ ብላ ቀርታለች ትንሽ ጌህቴ ናት እንዳጋጣሚ ለስድስት ወር እኔ ጌታ መቀበልን ሰምቶ ከቤት አባረውኝ ወጥቼ ለብቼ ነው ምኖረው እጇ እንደዚህ ብሎ ትኖራለች ተነሳውኝና ይሄ ዘይት ቃል ይወጣበት እግዚአብሔር ሰው ቃል ያወጣበት ዘይት ነው ሲሉኝ ገዛውና እዚ ጡቴ ውስጥ አርጌ ይሄድኩኝ ልክ በሯ ላይ ስደርስ አንኳኳውና እጄ ላይ ቀባውኝና ሁነት እስራኤል ዳንሳ የምታመልከው አምላክ በርግጥ እኔ ማመልከውና እሱም ያመልከው አምላክ ይለያል ሁነት እስራኤል ዳንሳ የምታመልከው አምላክ ዛሬ ታሪክ ሰርተ አሳየኝ አልኩኝና እህቴን ገባውና ቅፍ አረኳት እንደዚህ አርጌ እጄን ወደ ውስጥ ከተትኩና በጣም ታተኩሻለሽ አልኩና ኢየሱስ ጌታ ነው ሁነት እስራኤል አምላክ አድናት አልኩኝና ወጣው ወዲያውኑ ካልጋ ላይ ተነስተ እጇን እንደዚህ እንደዚህ አለችና አንቺ ለቀቀኝ አለችኝ ኢየሱስ ጌታ ነው አልኩኝ አሜን እስቲ ለጌታ እልልታ ጭብጨባ ከዚህ በላይ ይገባዋል በጣም ይገርመኝ ነገር አባ የተጸለየበትን ዘይት ይዛ እሷ ክርስቲያን በመሆኗ ከቤተሰብ ጋር ተጋይታለች ለስድስት ወር ሙሉ አይነጋገሩም አይነት ነገርና እህቷ እጅ ኦልሞስት መንቀሳቀስ አይችልም እንደዚህ ሆኖ ቀርቷል እጇ ያያችሁኝ ካላችሁ እና ይሄንን የተጸለየበት ዘይት ይዛ ሄዳ ነካዋት አለች ልክ በነካችበት በዛች ሞመንት ይሄ እንደዚህ ቀርቶ የነበረ እጇ ተፈቶ ሰላም ሆና ኖርማል ሆና መንቀሳቀስ ጀመረች ነው ያለቻለችውና እስቲ ለጌታ እልልታ ጭብጨባ ስጡልኝ አንድ ደሞ ነገር የእግዚአብሔር ሰው አሁንም እኔ አልቀርም እዚህ ቸርች ስቀር የሚያመኝ ሁሉ ይመስለኛል እነት ማክሰኞ ከስራ ቀርቼ ሁሉ መጣበት ጊዜ አለ በቃ ያመኛል ምቅስቀር ማለት ነው እሁድ ቀን ነው ልጄ ይሄ ቶንሲል ይዞት ዘክቶታል ያ አናገረኝም እሱም አንድ ላይ ነው አድማ ያረጉብኝ ይሄን ጉሮሮን ዘክቶት ያለ መኮረኒ ነጭ መኮረኒ ብቻ ነው የሚበላው ሌላ ነገር አይበላም ከዛ እሱንም እንዲያሞታል ሲሉኝ አፖስትል ያወጣበት ቃል ያወጣበትን ውሃ ይሸድኩኝና ወይኔ ልጣጣብዬ ገዝቼ እረስቼ መጣው ለሱ ለአብርሃም ብቻ ስጠው ይሄንን ውሃ ለሌላ ሰው እንዳሰጥ ብዬ አስቀምጬ ወጣው እሱም ያንን ጠጥቶ ይሄ ጎሮሮ ለቆት በስንተኛው ቀን ሲ ዶሮ ሲበላ አገኘሁት እናቴ አብሲት ጥላ ስትሄድ የተቦካው ሊጥ ውስጥ ይሄንን ከፍቼ ሊጥ ውስጥ ገለበጥኩት ዘይቱን ማለት ነው ጌታ ሆይ ወንድሞች የታመረው እንዳልተማሩ ነው የሆኑት ቤተሰቦች ያልኩኝና ጌታ ሆይ የእስራኤል አምላክ ቤተሰቦችን ፈውስ አልኩና ይሄንን ዘይቱን ሊጥ ውስጥ ጨመርኩትኝ አብሲት የጣለችው ሊጥ ውስጥ የተጸለየበትን ውሃ ብድግ አረኩኝና ዳቦ አብኩታ ነበረ ዳቦ ውስጥ ዘይት ውስጥ የወጥ የሚሰራበት ዘይት ሁሉ ውስጥም ጨምሬ ስመጣ ቤተሰቦች እራሳቸው ነን ታረቅ ብለው ሽማግሌ ልከው ታረኳቸው ቤት አረ ኢየሱስ ለዘላለም ጌታ ነው እዚህ ቤት ሰው ካለ ለጌታ እልልታ ጭብጨባ ያምጣለት በጣም የሚገርም ነው የሆነው ነገር እግዚአብሔር ስላደረገልሽ ደስ ብሎናል የሆነው ነገር ግን እግዚአብሔር በአፖስትል በኩል ነው ያደረገውና ባክሽ እምትዩ ነገር ካለ እኔ ምን እንደምል ቃላት ያጥረኛል እግዚአብሔር አምላክ የልቤን ምን ልበለው እግዚአብሔር አምላክ ዘመንህን ይባርከው እግዚአብሔር አምላክ በጸጋ ላይ ጸጋ ይጨምርል ልጆችህን ሺ ያርግል እግዚአብሔር ፍቅርን እንደሸማ ያላብስ እግዚአብሔር አምላክ እነቴን ነው የምለው ኢትዮጵያ ምድርን የምትወርስ ያድርግ እኔም ቤተሰቦቼን የምወርስ ያድርገኝ ቤተሰቦቼ ከኔ ጋር እዚህ የሚያመልኩ ይሁኑ ቤት እኔ እነቴን ነው ምላቹ ዶራል በምዘረዝር ሰዓት ደስተኛ አልነበርኩም ዛሬ ግን ያለኝ ደስታ እኔና እግዚአብሔር ብቻ ነን መናቀው ማንንም ሳይያቅም በእውነት ነው ምላቹ
ስሜ ገነት ተፈራ ባላለሁ የመጣሁት ከውልቡል አካባቢ ነው ለመሰከር የምፈልገው ነገር አፖስትል እስራኤል ዳንሳን ወይም ነብይ እስራኤል ዳንሳን እኔ አንድ ጊዜ ብቻ ነው እዚህ ቸርች የመጣሁት ስመጣ አላገኘሁትም ኋላ ስለነበርኩኝ ከዛ በኋላ መጥቼ አላቀም ግን ይሄንን ፎቶ አንድ ዘመዴ ይዛ ገስታውስ ገባችና በዚህ ፎቶ ላይ እየጸለለ ሁሉም እየጸለየ እችን ሴት ግን እፈልጋታለሁኝ ትምጣ እችን ሴት ካላመጣ ማግኘት እፈልጋለሁኝ እኔ በእኔ እጅ ነው የምትቀባው ብሎ መልእክት አስተላለፈልኝ እንዴ ደነገጥኩኝ ማለት ብዙ ነገር እንደሚወራበት ስለምሰማ ሃሪያውን በጣም ነው የምወደው በጣም ነው የሱን አገልግሎት ማከብረው እዚህ ባልመጣም እንኳን የሚደረገውን በዩቲዩብም እንደገና በቴሌቪዥንም እመለከታለሁኝ በጣም በጣም ከመወደውና ከማከብረው ልዩ ጸጋ ካለው ኢትዮጵያ ውስጥ ተቀባ ተብሎ ከመጣው ሃዋርያ አንዱ እንደሆነ አምናለሁኝ ስለዚህ ባልመጣም ልቤ ከሱ ጋራ ነው እና ምንድነው የሆነልኝ ከዛ በኋላ ማለት ነው አይኔ ተከፈተ ህልሞችን ማየት ጀመርኩ ከዛ በፊትም አያለው ግን ይሄኛው ጥርት ያለ ነው እና ደግሞ አጭር መልስ የሚሰጠው ምን ሆነ ወጋገን ባንክ ነው የምሰራው እዛ ባንክ ውስጥ የታሰሩ ሰዎች ነበሩ በሙስና ማለት ነው የታሰሩትን ሰዎች አይፈቱም ክሳቸውም አይቋረጥም ማስረጃውም በቂ ማስረጃ ነው ተብሎ ያው እስር ቤት ነው ያሉትና እነዛ ለነዛ እስረኞች ያው የቅርብ አለቆቼም ሰራተኞችም ስለሆኑ ሁሌ ጸልይላቸዋለሁ በህልሜ ምን አያለሁኝ አራቱ ሲፈቱ አየሁኝ ክሳቸው ውድቅ ሲሆን አየሁኝ በጣም ደንግጬ ማለት ነው በማግስቱ ጧት ስራ ስገባ በጣም ይገርማችኋል አመናችሁም አላመናችሁም ክሱ ውድቆ ነው አራት ሰዎች ይፈታሉ አልኩኝ እንደገና ህልሙን ቀጥዩ አሉኝ ህልሙን እንደገና ቀጥዩ ይሄማ ማይሆን ነገር ነው አሉ አሁን ሳምንት ሆናቸው አራቱም ተፈቱ ሌላው የሆነልኝ ነገር በጣም እጸልያለሁኝ በጣም ነው ከምጸልየው ብዙ ችግሮች አሉብኝ ውጊያ አለብኝ ማለት ነው ጌታን ከተቀበልኩ ጀምሮ ነገር ግን እኔን ያጠነከረኝና ያበረታኝ አምላኬ ስለማምነው ያንን ህይወት ያንን እንትን አልቀበለውም ለኔ ችግር አይደለም ቀላል ነው እቤቴ መጸለይ አልችልም ምክንያቱም ባለቤቴ አያምንም ስለዚህ ከዛን ጊዜ ጀምሮ ይሄንን ፎቶ ይዛልኝ ከገባችና በዚህ ፎቶ ላይ ዘይቱን ካፈሰሰልኝ ጀምሮ ጮክ ብዬ ለሊት ብፈልግ ካጠገቡ ተነስቼ የፈለኩትን ጸልዬ አሜን ይለኛል እንደውም አብረን ስንበላ መጸለይ አልችልም እንደገና ይባርከው ነበር ምግቡን ማለት ነው ከዛ አብረን ስንበላ እንኳን አሜን አሜን ጸልይሽ ጨርሽ ብሎ ነው የሚበላው እና የሆነልኝ በጣም ብዙ ነገር ነው ጌታ ይባርክ ማስጠንቀቂያ ልሰጥ ነው የመጣሁት ምንድነው ማስጠንቀቂያ በመንፈስ ቅዱስ አንቀልድ በመንፈስ ቅዱስ የሚቀልድ ምን ያህል ስርዓት እንደሌለው ምን እንደሚቀጥለበት እያንዳንዳችን ልቦናችን ያቀዋል እኔ ማስጠንቀቂያ የሰጠው ሰው ነበር ያንተን ስም ይዞ አሁን ስሙን መናገር ስለማልፈልግ አንድ እህቴም አብረን የመጣቻለች አብረን እናገለግል ይሄ ወጀብ በነበረበት ሰዓት ማለት ነው ወጀብ የነበረበትን ሰዓት ታቀዋል አንተ በጣም በጭንቅ በነበርክበት ከኢትዮጵያ ውጪ መውጣት ማትችልበት ቤተሰብህን ማታይበት ሰዓት እና ስምህ በዩቲዩብ በመጠፋበት ሰዓት ላይ ያኔ በጣም የተነሱ ፓስተሮችን አይ ነበር እና በጣም ይገርማል ሲያወራ በጣም በድፍረት ነበር የሚያወራው በቅርብ ጊዜ ነው ያወቁት ቅርብ ጊዜ ማለት በኮሮና ሰዓት ነው ያወቁት ግን በጣም ውስጤ ተቆጣና ተሰማ ፓስተር አልኩት ስም አንድ ነገር ልንገር አንድ ወንጀለኛ እኮ ወንጀለኛ የሚባለው በቂ ማስረጃ ሲኖረው ብቻ ነው ያንንም ማስረጃ ያለያዘ ሰው መቼም ይሁን የትም ህግ ቦታ ባይወስደው ውሳኔ አያገኝም ስለዚህ ምናልባት ማስረጃ ሊኖራቸው የሚችል አካሎች ካሉ እነዚህ የሚያወሩት ዩቲዩብ ላይ ማውራት አይጠበቅባቸውም ቀጥታ ወደ ፍርድ ቤት ነው መሄድ ያለባቸው ሄደው ማስረጃቸውን ይዘው
ማስቀጣትም ማሳሰርም ይችላሉ ምን ማውራት ያስፈልጋል ወንጀለኛ ሰው ስለዚህ እባክህን አንተ ማስፈጃለህ የሰማሁነት ነው ምን ልትል ትችላለህ ምናምን ይሄንን ቃልህን ተው እባክህን አታውራ ብዬ ማስጠንቀቂያ ሰጠሁት ሁነቴን ነው ምላቹ አሁን እሱ ወደ ሁነቱ ቦታ ሄዷል እኔ ዛሬ እዚህ ጋር ቆም ያለሁኝ እኔ መናገር ያለብኝን ምን ነግራችሁ ለሁላችሁ ውነት የኢትዮጵያ ህዝብ ትልቅ ስተት ውስጥ ልናገር መፈልገው ውነትም ነው እግዚአብሔርም ተናግሮኛል በመንፈስ ቅዱስ አናላቅጥ አሁን የሚሰራው የመንፈስ ቅዱስ ኃይል ነው ወደዳችሁም ጠላችሁም አመናችሁም አላመናችሁም መቼም እግዚአብሔር እየሰራ ነው በስራ ላይ ነው አያቋርጥም መቼም በልጆቹ እየሰራ ነው እኔም ቢብል ሌላውን ያስነሳል እሱም ቢብል ሌላውን ያስነሳል ሌላውን የሚያስነሳበት ማንንም ከልካይ ስለሌለው ነው ልጆች አሉት ድብቅ ጦሮች አሉት ያወጣል ስለዚህ ባካችሁን አንደበታችሁን ጠብቁ ብቻሉ ጸልዩ ለአገልጋዮች ጸልዩ ባችሉ አፋችሁን አንደበታችሁን ተቆጠቡ በቃ ሌላ ምለው ነገር የለም በጣም ደስ ብሎኛል በጣም ነው ሞድ ከሚገባው በላይ አሜን ኢየሱስ ክርስቶስ ለዘላለም ጌታ ነው ሰምታችኋታል እህቴ እያለች የነበረውን ነገር አንድ ነገር በጣም ይገርመኛል ጌታ ኢየሱስ ክርስቶስ ተነስተው በነበረበት ሰዓት የሚያቁት እነሱ የማርያምና የጠራቢው የዮሴፍ ልጅ እንደነበረ ነው እና አገልግሎቱን ጀምሮ በጣም የሚገርሙ ነገሮች በህይወቱ መገለጥ ከጀመሩ በኋላ አንድ ነገር ይሉ ነበር ይሄንን አናቀውም ወይ አብሮ አይደለም እንዲያደገው ሲሰፈር ውስጥ ይሄ የጠራቢው የዮሴፍ ልጅ አይደለም እንዴ ይያሉ ለመቀበል ግራ ይገባቸው ነበር ነገር ግን ከነሱ አይምሮ በላይ የሆነ ነገር ጌታ ኢየሱስ ክርስቶስ ባገልግሎቱ ይገልጥ ነበር እኔ አንድ ነገር እላለሁ ባለ ራእይ ስለሆንኩኝ ከባለ ራእይ ጎን አብሬ ስለምሰራ እመኑኝ ወሬ የሚያቆመው ራእይ እዚህ ምድር ላይ አይኖርም እሺ በእያላችሁበት ቦታ አሜን ብላችሁ ተባበሩኝ ይኸውላችሁ የማንም ወሬ የፌስቡክ የዩቲዩብ የምናምን ወሬ የሚያቆመው ቅባት አይደለም እዚህ ቤት እየፈሰሰ ያለ ኢየሱስ ለዘላለም ጌታ ነው ወንጌል አልሰብክም ነበር ውስጤ ነበር ወንጌል ሜዳ ላይ ወጥቼ መስበክ ማለት ነው እኔ ተልኮ ለትውልድ ላይ ነው አገለግለው ማለት ቸርቼ ተልኮ ለትውልድ ነው እና ለዳግማ ተንሳይ በፍጹም ቅዳሜን አላልፈም አልኩኝ ሞባይሌ ተበላሸብኝ ብዙ ነገሮች ተበላሹብኝ ማይክ አጣሁኝ ምናምን በቃ ብዙ ነገር ቡልቡላ ላይ ሰብካለው ብዬ ማለት ነው አገልጋዮችም ስልካቸውን ማንሳት አቃታቸው አንድ ቀን ሲቀረው ግን ዳግማ ተንሳይ ቅዳሜ እሁድ ሊሆን እኔ ቅዳሜ ነው ሰብካለው ያልኩት ቅዳሜ ቀጥታ አገኘኝና ስደውልለት ማለት ነው አነሳና ምንም ችግር የለም ማይኩንም ምኑንም ሰጥሻለሁኝ ወጥተሽ መስበክ ትችያለሽ አለ ቡልቡላ ላይ ለመጀመሪያ ጊዜ ወንጌል ሰብክ ያለው በጣም ነው ደስ ያለኝ እዛን ቀን ቴንክ ዩ